የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በትናንትናው ዕለት ከአቃቂ ቃሊቲ ክፍለ ከተማ ነዋሪዎች ጋር ውይይት አድርገው ነበር። በውይይት መድረኩም የክፍለ ከተማው ነዋሪዎች የመብራት፣ የውሃና የትምህርት ቤት እንዲሁም የመልካም አስተዳደር ችግር በተመለከተ የተለያዩ ጥያቄዎች አንስተዋል። ከጧት ጀምረን እዚህ አቃቂንን አቃቂ እንደ ስሟ ትልቅ ናት፣ ሰፊም ናት። ጥያቄዎችም ብዙ ናቸው። ስለዚህ ባለችን ትንሽ ጊዜ ሐሳብ እንቀያየራለን። ይሄኛው ሁለተኛ መድረኬ ነው በያስተባለው። ከዚህ በፊት እዚህ መድረክ ላይ ተገናኝተናል። ጥቂት ጊዜ ስለምኖርን የተወሰኑ ሐሳቦች፣ ጥያቄዎች ተመርቀው አንዳንዱን ደግሞ አስጀምሮ ዝም ብሎ መመለስ ሳይሆን ከክፍለ ከተማው ነዋሪ ጋር አንዳንድ ነገሮችን ብንነጋገር መልካም ነው ከመል ሐሳብ የተነሳ ስለሆነ ተወሰኑ ሰዎች ሐሳብ ጥያቄ እድል ሰጣይለው ከዚህ ሊጀምር። ወረዳ ላይ ያሉ ነዋሪዎች ዘርፈ ብዙ ችግር ነው ያለባቸው። ማለት በየአመቱ እንጠቅሳቸዋለን፣ በየአመቱ በመረኩ እንናገራለን። ግን ነዋሪ ያለው ችግር በመልካም አስተዳደር ችግር ላይ እንደዋንነት ማነሳው የአመራሮች ማለት በየወረዳው የሚመደቡ አመራሮች ከህብረተሰቡን ከማገልገል ይልቅ የፖለቲካው ስራ ላይ ማተኮር እንደ አንድ ችግር ነው ብዬ ማነሳው ነው። ማለት ለውጥ ከተደረገ በኋላ የአመራሮች ለውጥ ተደርጓል፣ ሰዎች ከቦታ ወደ ቦታ ተቀይሯል። ማለት በአገራችንም ቢል የጉልቻ መቀያየር ለውጥ አይመጣም እንደሚባለው፣ በፊት ከለውጡ በፊት የነበሩ ህብረተሰቡን ሲበድሉ ህብረተሰቡ ከዳው ላይ የተለያየ ነገር ሲዘርፉ የነበሩ አሁንም እንደውም ደረጃቸው ከፍ ብሎ የተቀመጡ አመራሮች አሉ። እነሱ ያንን የለመዱትን ትሬንድ በአንድ ጊዜ መተው ስለማይችሉ እነሱ በጊዜ ገደብም ቢሆን ከዛ አይነት ደረጃ ላይ ቢነሱና ባናያቸው በአመራርነት ደረጃ ባና ታች ወርደው ወይ ደግሞ ተገቢ የሆነ እርምጃ ቢወሰድባቸው የሚል እንደ መፍትሄ ማነሳው ነው። ከዛ በተለየ አንድ ሰራተኛ ህብረተሰቡን በቅንነት ሊያገለግል የሚችለው የሚፈልገው ነገር ሲሟላለት ነው። ማለት በመንግስት ደረጃ ለሰራተኛው ከምቹ ኢንቫይሮንመንት አንስቶ እስከ ጥቅማ ጥቅም እስከ ደሞዝ የተለያዩ ነገሮች ሲሟሉለት በቅንነት ሰራተኛውን ማገልገል ይችላል። ለምሳሌ እዚህ ጋር መጥቀስ የምፈልገው አንድ ነገር አለ። ሰራተኛ ከሰራተኛ አንድ አይነት የትምህርት ደረጃ ሆኖ አንድ አይነት የስራ ልምድ ይዘው ግን ደሞዛቸው የሚለያይና ጥቅማ ጥቅም የሚለያዩ ሴክተሮች አሉ። ለምሳሌ ገቢንና ንግድን ማስተያየት እንችላለን። ንግድ ላይ የሚሰራ ሰራተኛ ለአገሪቷ ዋነኛ፣ በተለይ በቁጥጥር ስራ ላይ የሚሰሩ ሰራተኞች ለአገሪቷ ዋነኛ ነጋዴውን ህገወጥ ነጋዴን ተከታትሎ ወደ ህጋዊ መስመር የሚያመጣ ነው። የገቢ ሰራተኛ ግን አንድ ቀን ሄዶ ነጋዴው ጋር ገምቶ ከዛ በኋላ በየአመቱ ገቢ መሰብሰብ ነው። እዛ ሴክተር ላይ ያለውን ልዩነት ግን ብናየው በጣም የተለያየ ነው። ስለዚህ እኚህ ነገሮች መስተካከል አለባቸው። ሌላ ደግሞ የሀገሪቷ ላይ ከፍተኛ ብክነት ብዬ የማስበው በአመት ውስጥ 4 ጊዜ በየወረዳዎች ላይ ውይይት ይደረጋል። የመጀመሪያ አመት የቅድ ውይይት ይባላል፣ የሩብ አመት ይባላል፣ የሁለተኛ ሩብ አመት ይባልና የአራተኛ ሩብ አመት፣ 4 ጊዜ ነው የሚካሄደው። ለነዚህ ሁሉ ውይይቶች ገንዘብ ይወጣል። አትሊስት በአንድ ሴክተር እስከ 15,000 ብር ይወጣል በአንድ ጊዜ ማለት ነው። ይህንን በ23 ሴክተር ስትመቱት ወደ እኔ ካልኩሌት ሳደርገው ወደ 460,000 ብር ምናምን ነው የሚመጣው ከአንድ ወረዳ በአንድ ጊዜ የቅድ ውይይት ተብሎ ለማይረባ ምክንያት ነው። ይሄ ብር ግን በዛች ወረዳ ላይ ለልማት ቢውል፣ ለጽዳት ቢውል፣ ለህብረተሰቡ ወሳኝ ችግር ለሚባለው ነገር ቢውል ግን የተለየ ለውጥ ያመጣል። በአራት ጊዜ ደግሞ ወደ 1,000,000 ምናምን ብር ነው የሚመጣው ከአንድ ወረዳ ብቻ ነው። ይህንን የምነግራችሁ 23 ሴክተር አለ የሚባክነው በአመት። ይህንን መቼ ነው የሚቆመው የሚለው ነገር ለእኔ አሳሳቢ ነው። ብዙ መድረኮች ላይ ተናገር ያለው ግን እንትን ገንዘቡ ዝም ብሎ ነው ለአንድ ሰው 100 ብር ይሰጠዋል፣ ከዛ በኋላ ይባክናል። ስለዚህ መቆም አለባቸው። እኔ አንድ ነገር የታዘብኩት ነገር ከለውጥ በኋላ 27 አመት ካደረግነው የስብሰባ ብዛት ይርቅ አሁን ከለውጥ በኋላ የተደረገው የስብሰባ ብዛት የሚበልጥ ይመስለኛል፣ የተወሰነ ማጋነን ጨምሬበት ማለት ነው። ስለዚህ ስብሰባዎች መቀነስ አለባቸው። አጭር ስብሰባ ባንድሮ ኦፊሻል
ውይይት ነው እንጂ መደረግ ያለበት በወረዳ ላይ አሁንኛ በየጊዜው ለምን አንድ ለአምስት አልተወያያችሁም ተብሎ ሰራተኛው የሚጨነቅበት ነገር ነው ያለው። ስለዚህ እነዚህ ነገሮች መስተካከል አለባቸው። በፊት ሲያስቸግር የነበረ አመራር አሁን መውረድ አለበት፣ በሌላ በአዲስ እንትን መተካት አለበት። ስለዚህ እነዚህ ከፍተኛ ችግር ብዬ ማስባቸው ነው። ከዛ በተጨማሪ በልማት ላይ አንድ መንገድ ይሰራና መንገዱ በጥሩ ሁኔታ ይሰራል፣ ነገር ግን አፈሩ ተከምሮ እዛው ይቀመጣል። ያንን አፈር ህብረተሰቡ ማያነሳው፣ ግንባታውንም የፈጸመው አካል አያነሳው። ዝናብ ወይ ደግሞ አንዳንድ ነገር በሚመጣበት ሰዓት አፈሩ ተመልሶ መሬት ላይ ነው ወይ ደግሞ የተሰራው አስፋልት ላይ ነው የሚውለው እና እነዚህ በጣም ሊታዩ ጥቃቅን ብለን የምናስባቸው ነገሮች ግን ከፍተኛ የህብረተሰቡ ችግሮች ናቸው። እነዚህ ነገሮች ቢስተካከሉ የሚል ነው። አመሰግናለሁ። እኔ ማንሳት የምፈልገው ሁሌ ጥያቄ የሚሆንብኝ ስለ መሬት ጉዳይ ነው። ቂሊንጦ አካባቢ አብዛኛው ኢንዱስትሪ የበዛበት አካባቢ ነው። ግን አሁን ነዋሪዎቹ አብዛኛው ለኢንዱስትሪ የተነሱ ብዙ ነዋሪዎች አሉ። እዛ ጋር የተነሱት መሰረታዊ ነገሮች ተሟልቶ ነው ወይ? እኛ የምናየው ነገር ነው፣ አልተሟሉም። መንገድ፣ መብራት፣ ውሃ ምንም ባልተሟላበት መንገድ ነው ተነስቶ እዛ ቦታ ላይ የተቀመጡት። ስቲል አሁን ነው ከስድስት ዓመት በኋላ እየተሟላ ያለው ማለት ነው። አሁንም ደግሞ ለኢንዱስትሪ ፓርኩ ተነሺዎች አለን፣ ግን ስንነሳ ብዙ ሜዳዎች አሉ፣ ብዙ ማሳዎች አሉ። ለምን ተፈለገ የሚለው ጥያቄ ሁሌ አነሳዋለሁ፣ ግን ምላሽ አጣለሁ። ለምን በምንነሳበት ወቅትም 75 ካሬ 1000ም አለው 500ም አለው 100 ካሬም ያለው እኩል ነው የሚስተናገደው። አገዛዙ አሁን ገዥም ብሆን እኔ ዜጋ ነኝ፣ ምክንያቱም እኔ ባለሁበት ንብረት የማብራት መብት አለኝ፣ የመግዛት መብት አለኝ፣ ገዛውኝ በዛ ነገር ደግሞ የመጠቀም መብት አለኝ። ለልማት ነው ከተባለ አዎ ለልማት እነሳለሁ፣ ነገር ግን የአነሳሱ ጉዳይ አልታየበትም። 500 ካሬ ያለው ሰው እኩል ነው የሚስተናገደው፣ 75 ካሬ የሚሰጠውም ግምት እኩል። ሌላው የት ነው የሚሄደው? እዚህ ጋር መንግስትስ ፌር የሆነ የተስተካከለ ስራ እየሰራ ነው ወይ? እኔ እዚህ ጋር አየር ካርታ የለውም ይባላል፣ ግብር የለም፣ ብዙ ነገር ይባላል። ስንት ዓመት ነው ቂሊንጦ ከተመሰረተች? ያ እኮ መሰረታዊ ነገሮችን ማስተካከል የነበረበት መንግስት አይደለም እንዴ? ካርታ ለምን አልሰጠም? ለምን ወደ መስመር እንዲገባ አላደረገም? ስንት ዓመት ለምን? እኔ እኮ እዚህ ጋር ያንን የገዛሁት ውጣ ውረድን ወርጄ ነው። ዳግም ወደ ኋላ ተጎትቼ ክራይ ቤት እገባለሁ። ከዛ በኋላ አቅሜ እያሽቆለቆለ ነው። መንግስት መደገፍ የለበትም ወይ? በካሳ ጉዳይም መንግስት ሊያይ ይገባል። አብዛኛ ገዢዎች እኛም ህዝቦች ስለሆንን ቂሊንጦ አዲስ አበባ ከተማ ከገባች ብዙ ዓመት 5-6 ዓመት እኔ በማውቀው ማለት ነው። ነገር ግን መብራት የለንም። ጠይቀናል። ተነሽዎች ስለሆናችሁ አይገባም፣ ወንጀል ሊስፋፋ ይችላል። መብራት የለንም፣ ከአንዱ ተቀጥሎ ነው። ያ ደግሞ እንዴት ነው ሊታይልን የሚገባው? ስለ መብራትም ጉዳይ ስለ መሬቱና ስለ ካሳው ጉዳይም እንድታዩልን እፈልጋለሁ። ወረዳ 9 የዳዳ ተብለን በጣም በሚያሳዝን ምክንያት ከከተማ የተለያየ ስራ ሰርተን ኑሯችን መምራት ምንችል ሰዎች ዛሬ ገብተን ኮዬ ምንም አይነት መብራት እንደ አዲስ አበባ ሊታይልን የሚገባ ነገር ቢኖር መብራት ነው። መብራት ህብረተሰቡን እያባላ ነገ እንዳይቀባበር እያደረገ ያለበት ሂደት ስለሆነ ይሄንን በጣም ባንክሮ መግለጽ ፈልጋለሁ እንደ ወረዳ 9። ምክንያቱም የትኛው ሳይት ነው 3 ዓመት ሊሆነው ነው ሐምሌ 30 ሲመጣ የወጣው እጣው? 3 ዓመት ሙሉ መብራት የለንም፣ ጨለማ ውስጥ ነን። እውነት የመጋ እህል አብስለ ልጆቻችን ማብላት አልቻልንም። የሁሉም ጥያቄ ስለሆነ ምክንያቱም 3 ዓመት ሙሉ ጨለማ ውስጥ ነን። 3 ዓመት ሙሉ ምንም አይነት የስራ እድል የለንም። ከተማ ልብሷንም ምኗንም አጥበን የምንኖር ሰዎች
ዛሬ ምንም መስራት አልቻልንም። ምክንያቱም ያቺን ልብስ ለማጠብ ከተማ መሄድ አለብን። ከተማ ደግሞ ለመሄድ ያቺ ትራንስፖርት አለች። የምንሰራባት እንኳን ድርሳለት መልሰናችልም። ትምርት ቤት ማለ ህፃናት ልጆቻችን ይዘንገብተና ትምርት ጥራት የለም። ምንም አይነት ተቀምጠው እንኳን በስርዓት የሚማሩበት ክላስ አይደለም። ከትልልቅ ከ8ኛ ክፍል ተማሪዎች ጋር ነው ሲጋፉ የነበሩት የ3 አመት እና የ4 አመት ህፃን። ትምርት አሰጣጡ በጣም የወረደ ወረን ወጣን። ወረዳውን ማችል ከሆነ ወደ በላይ አካላከናል። ይሄ ምላሽ ሊሰጠን አልቻለም። ምክንያቱም አሁን በስንት ትግል ህዝቡ በቃ ከዚህ በላይ በቃ መንግስት በር ድረስ ቤተ መንግስት ድረስ እንሄዳለን በሚል ጩኸት ነው አሁን ሙሉ ለሙሉ ያልተጠናቀቀለት። በጣም ውስን ህፃናቶች እጭቅ ብለው የሚማሩበት ትንሽ ትምህርት ቤት ማለ ህፃናት ተብሎ ተከፍቷል። ግን ብዙ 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 ነገር ይቀራዋል። ሁሉም ሳይቶች የጋራ መጠቀሚያ ክችን አላቸው። እኛ ጋር ይሄ የለም። ይሄ መሰራት አልቻለ። ቢያንስ እንኳን በእንጨትም ከገበሬ ወንድሞቻችን ላይ ኩበቷንም ምንዋንም ገዝተን እንኳን አብስለን እንዳንበላ ይሄ ነገር በሌለበት ምን እንሁን ብሎ ነው መንግስት 3 አመት ሙሉ እየቆጣን ያለው። እና እባክዎን ይሄ ባንዲሮ ኦፊሻል ተሰብበት ፈልጋለሁ። አመሰግናለሁ። የአፍሪካ መዲና የሆነ አዲስ አበባችን ሰላም ውላት አድር ዘንድ ከወጣቱ ጋር መስራት ይተበቀበታል። አዲስ አበባችን የአፍሪካ መዲና ስለሆነች ወጣቱ ካልባሌ ቦታ እየዋለ ነው። እኛ ኢትዮጵያውያን ነዳጅ የለንም። እኛ ኢትዮጵያውያን አባቶቻችን በኩራዝ በሻማ ጽፈው ያስቀመጡልን ታሪክ አለ። ይሄን በማንበብ ፈንታ ጫት ስንቅም ሲጋራ ስናጨስ ሽሻ ስናጨስ እህቶቻችን ስንል ከወንድሞቻችን ጋር ስንጣላ እንውላለን። ጉልበታችን እየተጠቀምንበት ስላልሆን ጉልበታችን እንድንጠቀምበት እንድንሰራ ወጣቱ መሪ አሳስባለሁ። የአዲስ አበባ መስተዳደር ምክር ቤቱም በዚህ በህገ ወጥ ዙሪያ የተባለ ነገር አለ። ይሄ ህገ ወጥ ስራችን ለማደናቀፍ አልዋልታ ወሬ እየነዛ ስለሆነ ትክክለኛውን እንትን እንዲያስቀምጡልን ጠይቃለሁ። ምክትል ከንቲባው ኢንጂነር ታከለ ኡማ በክፍለ ከተማው አሉ የተባሉ የልማትና የመልካም አስተዳደር ችግሮች በተመለከተ ከነዋሪዎች ለተነሱ ጥያቄዎችም ምላሽ ሰጥተዋል። የትምህርት ስርጭቱ ተደራሽነቱ በጣም ውስንነት፣ ቤቶቹ በጣም ጧት ከጧት ጀምረን ስናይ ነበር የጤና ክላዎች አሉ፣ መንገዶች፣ የክፍለ ከተማው ነዋሪ አስተማሪው ሰራተኛው ያለበት የኑሮ ውድነት፣ የቤት ችግር፣ የትራንስፖርት ችግር ይታወቃል። ይሄን ምዘረዝር ለኔ ባይጠቅመኝም እናንተን ማይጠቅም የምጠቅመን ምንድነው? አዲስ አበባ ከተማ እንደ ሀገርም ያ ትልቅ ተስፋ ያላት ሀገር በጣም ሰፋፊ ስራዎችን የጀመርነውን ያክል ከከተማው እድገት ከከተማው ታሪክ ከሀገራችን ታሪክ ጋር ግን ስናይ ለከተማው ነዋሪና ለከተማው የሚገባውን ያክል ግን ገና እየሰራን እንዳልሆነ ጀመርን እንጂ ብዙ መንገዶች መሄድ እንዳለብን፣ ብዙ ጣውረዶች መውጣት እንዳለብን፣ በጣም ብዙ መልካም ነገሮች መስራት እንዳለብን ደግሞ እናምናለን። ስለዚህ የተነሱ ጥያቄዎች የተነሱ ሐሳቦች እዚህ ውስጥ ናቸው ያሉት። የሰራተኛም ይሁን የነዋሪም ይሁን ሁሉም ነገር ፈተናዎቻችንም እዚህ ውስጥ ነው ያሉት። ግን ከፈተና በላይ ግን ደስ የምለው ምንድነው? ይሄን የመሰለ ህዝብ ይዘን ደግሞ እነዚህ በጣም ትናንሽ ነገሮችን ማሸነፍ እንደምንችል ከዚህ በላይ መስራት እንደምንችል እየሰራን ያለን ግን በጣም ጥቂት እንደሆነ ከጥቂቶቹ ግን ደግሞ የሰራናቸው ነገሮች በየጊዜው እየተናገርን ብንሄድ ለዛኛው ለትልቁ ስራዎቻችን ግን አቅም ጉልበት ስንቅ ስለሚሆንን በዚህ ደረጃ ብታዩ ለማለት ነው። አንድ ቦታ አንድ ሰው እንዲሰራ ህዝብ እንዲያገለግል ሲቀመጥ ኃላፊነቱ መጋጣሚው ሲመጣ ያንን ነገር ዞር ብሎ ማሰብ በጣም ወሳኝነት አለ። በዚህ ደረጃ በጣም መልካም የሆኑ ሰዎች አሉ፣ ምንም ጥያቄ የለው። ደግሞ ከስንዴ መሐከል ደግሞ እንክርዳድ አይጠፋም፣ ይሄም ግልጽ ነው። እንታል ስንዴ እኮ ሙሉ በሙሉ ስንዴ አይደለም፣ የተወሰኑ የእንክርዳድ ዘር ያለበት አለ። ስለዚህ ለዛኛው እንክርዳድ ግን አንድ ኩንታል ስንዴን ደግሞ ማጠልሸት ጥሩ አይደለም።
እኔ አቃለሁ ሱሩብ ክፍለ ከተማ 116 ወረዳ ላይ በጣም ጥሩ ተፈትኖ ያለፉ ሰዎች አሉ። ከተማ አስተዳደሩ ህዝቡን የሚያገለግሉ በዛው እንክርዳድ አለ። እንክርዳድ ደግሞ እንክርዳድ ነው። እንክርዳድን እኮ የሚያመጥሮ ራሱ ልክ በአርሶ አደር ቋንቋ ንፋስ ነው አይደል? ይሄኛው ደግሞ እንክርዳዱን የሚያመጥሮና የሚለየው ደግሞ ህዝብ ነው። ህዝብ መሐከል ያለው ሰው ነው ይሄን የሚያመጥሮ። አንተ ሌባ ነህ አንተ ያገለግልካ አይደለም ብሎ መናገር የሚችል ሰው ሰው ነውና በዚህ መሐከል ሰውን እያዩ መሄድ ግን ደግሞ ኮንሰርኑ ግልጽ እንደሆነ ስብሰባ ግን ደግሞ አይቀርም። አንዳንድ ጊዜ የኛ ነገር ነባራዊ ሁኔታ መረዳት ነው። ለምሳሌ መስከረም ላይ ተሰብስበን ሰኔ 30 ላይ እንገናኝ ይሄ ትምርት ቤት አይደለም ይሄ ወጥ ፖለቲካ መስሪያ ቤት ነው። ምን ማለት ነው ይሄ? በየጊዜው ሰው እየተገናኘ እየተናገረችን እየተላወጠ ማለት ጥሩ ነው። ነገር ግን ደግሞ ስብሰባ 3 ማድረግ በሽታ ነው። እኛም ኃላፊነቱን ስንረከብ አንዱ ያደረግነው በመንግስት ደረጃ የሚደረግ ስብሰባ አጭር ግልጽ ደግሞ የተመረጠ እንዲሆን አድርገና አንዳንድ ቦታ ይሄ በሽታ ካለ እንዲታስተካክሉ አማራጮች እዚህ ስላላችሁ ማለት የካሳ የማብራት የመንገድ የውሃ የተነሳው ይሄኛውን ቢሮ ስንረከም አንዱ ጥያቄ የነበረው የኮየ ፎጬ የውሃ ችግር ነበር፣ የማብራት ችግር ነበር፣ የመንገድ ችግር ነበር። ውሃውን እናንተም እንዳላችሁ አሁን አስተካክለናል። ምክንያቱም እሱ በከተማ አስተዳደር አቅም ስለሚሰራ ነው። የማብራት ግን እንደ ሀገር ያጋጠመን ያለው ነገር አንዳንዱን በደንብ ስለምታውቁ ያው በፈረቃ ቆይ የሆነበት አንዱ ምክንያት ያለው ነገር ስለምትረዱ ነው። ግን አይስተካከልም የሚል ነገር የለኝም። ከፌደራል ይሄኛው መስሪያ ቤት ከመመራ ሰው ጋር እየተነጋገርን ያለነው በእያንዳንዱ ክፍለ ከተማና በተለይ ደግሞ ከወጣቶች የሥራ እድል ጋር ቀጥታ ስለሚገናኝ ይሄኛው ሥራ ለማስተካከል እኛም እየጣረን ነው እየገፋን ነው። የውሃ የመንገድ ግን የከተማ አስተዳደሩ ሥራ ነው። የተም እንዳነሳሽው የውሃውን ችግር እየፈታ እንደያለነው የመሰረተ ልማት በዛው ልክ እንፈታለን። የመሰረተ ልማት ተጠቃሚ እንደሚሆኑ የትምህርት ቤት የጤናሱን እየሰራን ነው። የከተማው ውስን ስለሆነ ከተማው በጣም ከአቅሙ በላይ ስለተለጠጠች አንዳንድ ነገሩን እንድትረዱ ስለምፈልግ ነው። ካሳን በተመለከተ በቅርብ ጊዜ ሰምታችሁ እንደሆነ አላቅም የሚኒስትሮች ምክር ቤት የካሳ አከፋፈል ስርዓቱን አዋጁን አስተካክሏል። እሱን የህዝብ ተወካዮች ምክር ቤት እንደጨረሰ የኛ ከተማ ማንዱ ተጠቃሚ ሆነ። እስከዛ ግን እኛ እነቱን ለመናገር ለኢንቨስትመንት ብለን ሰዎችን እያስነሳን አይደለም። ምናልባት ክፍለ ከተማ ከሆነ ይስተር ለኢንቨስትመንት ለኢንዱስትሪ ፓርክ ለእያንዳንዱ ሁሉ ለተነሳው ነገር እኛ እያስነሳን አይደለም። 100 ነውና ለ100 ሊሆን ነው ሁለት ወር ይቀራል እያነሳን አይደለም። ከዚህ በፊት የተጀመሩ ጭምር ነው ያቆም ነው። የኛ አላማ ምንድነው? መሃል ከተማ ያለውን መሬት ከባለ ሀብት ሳይለማ የቆየውን እሱን እንደገና ወደ ልማት እያስገባን ነው ያለነው። ከዚህ በፊት የተሰራው ስተት ስለማንደግም ምናልባት የካ ቦሌ አቃቂ ላፍቶ ኮልፌ አካባቢ ያሉት የመንግስት ኃላፊዎች መሬት ለኢንዱስትሪ ለዛ ይፈልጋል ብሎ የሚያሳስቡ ከሆነ ያደብገዙ ጥሩ ነው የሚሆነው። እኛ አላልንም ለልማትም ይያልኩ ግን አይደለም ለልማት ስትነሱ ተነጋግረን ተስማምተን ያርሶ አደርና ያርሶ አደር ልጆችን የልማቱ አካል አድርገው ከነበረበት የኑሮ ህይወት ተጨማሪ የተሻለ ህይወት የሚኖርበት ነው እንጂ ከዚህ በፊት ካሳ ሳይከፈል ምንም ነገር ሳይደረግ ወደዛ ሄደ የሚባል ነገር አይሰራም። ይሄ ለአርሶ አደር ብቻ ሳይሆን መሃል ከተማ ላለው ሰውም አይሰራም። አይታችሁ ከሆነ የመልሰው ማልማት አንዱ ሐሳባችን መሃል ከተማ ያሉ ሰዎች የልማቱ አካል እንዲሆኑ ነው እየሰራን ያለው። ስለዚህ ይሄን አርሶ አደር የሚሰራ እዛ ላለው ስለሚሰራ በዚህ አጋጣሚ ኢንዱስትሪ ፓርክ የመጣ ነው። ኢንዱስትሪ ፓርክ የገነባ ነው ውስጥ ነው ሰዎችን የምናስገባው። ከዚህ በተገነባው ላይ አዲስ ኢንዱስትሪ ፓርክ አላሰምንም። በከተማ ደረጃ የለም። በከተማ አስተዳደሩ ዝቅተኛ የኑሮ ደረጃ ያላቸውን ነዋሪዎች የማፈናቀል አላማ እንደሌለውም ተናግረዋል። የዚህ የመሬት ወረራ አለ የለም አለ ምንም ጥያቄ የለው። ነገር ግን ሁለት መሰረታዊ ነገሮችን በደንብ ላስረዳችሁ። የመሬት ወረራው ብዙዎቹ የመኖሪያ ቤት ጥያቄ ያለባቸው እናቶች ናቸው፣ ህፃናት ያዘሉ ናቸው፣ ወጣቶች ናቸው። ከመሞት ይሻላል ብለው ዳስ ሰርተው ላስቲክ ወጥሮ የሚኖሩ መረጃው ማለት 5ቱም ክፍለ ከተማ ይሄንን እንዲያጠራ ተነግሯቸዋል እየሰሩ ነው። ይሄኛው ምናልባት በህግ ቋንቋ ባወራ ስተት ነው በህግ ቋንቋ። ነገር ግን እንደ ሰው ስናስብ
ከመሞት ይሻላል ብለው ላስቲክ ወጥረው ዳሰርቶ የሚኖሩ የኛው ዜጎች ጻናት ነያዙ። እሱ እንዴት አድርገን እንደምንሰራ ከዚህ በፊት ቦሌ ላይ ተናግሬ ያለው እየለየን ነው ያለነው። የነሱ እንዴት አድርገን ህጋዊ መስመር ሊሆን በሚችል መልኩ እንዴት አድርገን ሰራለን? ከተማ አስተዳደሩ ኃላፊነቱን ወስደው ያንዳንዱ ተሰራ የተባለ ትላንትን ተዘራ የዛሬ 10 አመት የተሰራው ያጣራ እንገኛለን። ኮምፒውተር ላይ ታየ ማልታየ ማለት እሱ ግን አይደለም እሱ ሊያሳስባቸው አይገባም። እሱ አይደለም የሚያሳስበው ዛንድሮ ኦፊሻል ሊያሳስባቸው የሚገባው ለፖለቲካ ቁማር ተብሎ ማታ አጠና ካንድ ቦታ ይገዛል ዳስ አንድ ቦታ ይሰራል ያርሶ አደር መሬትና የከተማው መሬት ላይ ማታ ቤት ይሰራል። ማታ ቤት ይሰራና በዛ እናቶችን ህፃናት ያዙትን ከሌላ ቦታ ያመጡና ያስገባሉ። ሰው እንደሰው መቼም በሰው የሚጫወት ሰው አእምሮን የሳተ ሰው ነው ብዬ ነው ማስበው እንጂ እናቶችን ህፃናት ያዘሉትን በተወጠሩ ዳስ ውስጥ ማኖር መቼም ይሄ በፈጣሪ ዘንድ ተቀባይነት የለውም ወንጀልም። ለምን እንደዛ ያደርጉት እነሱ? ከተማ አስተዳደሩ እነዚህ እናቶች ባሉበት ዳስ ውስጥ ከተማ አስተዳደሩ አፈርስም ስለማያፈርስ ቀስ ተብሎ ከተማ አስተዳደሩ ሳፈርስ ግን እናቶች ህፃናት ይወጣሉ ከዛ ውስጥ። ማንንም ያሰጣው ባላቡ ራሱ ያሰጣቸዋል። ምክንያቱም በግዛውነት እንደዛ ውስጥ ያቆያቸው እነሱ ያሰጣቸውና ቤቱን በብርም በምንም በምንም ህጋዊ ያደርጋል። ይሄንን መረጃ አለ። በአምስቱም ክፍለ ከተማ በጣም የተጣራ መረጃ እያደረጀን እናንተ በማታውቁት መንገድ ነው። እሱን በሚገባ እርግጠኛ እንድንሆን በሌላ መልክ ከተማ አስተዳደሩም ክፍለ ከተማም እንዲሰራ አድርገናል። መሳሳት ስለሌለብን አንድም ሁለትም ሶስትም ተራካን ስለሌለብን ህጋዊ ሆን ካለበት መስዋዕት መክፈል ካለብን እኛ ለነዛ እናቶችና ህፃናት ነው እንጂ መስዋዕት መክፈል ያለበት ከተማው ለባለሀብት ለፖለቲካ ቁማር ይሄኛው ለሰራ አይሆንም። በከተማ ማስፋፊያ አካባቢዎች የሚኖሩ አርሶ አደሮች የመሬት ባለቤትነታቸው ዋስትና ስላልነበራቸው በህገ ወጥ ወራሪዎች መሬታቸው ለችግር ሲጋለጡ ቆይተዋል ያሉት ምክትል ከንቲባው የአርሶ አደሩ የመሬት ባለቤትነት ዋስትና ለመስጠት የይዞታ ማረጋገጫ ለመስጠት ዝግጅት እየተደረገ ነው ብለዋል። አርሶ አደርና አርሶ አደር ልጆች መሬቶቻቸውን ያዙ መንግስት ለዛ ካርታ እንዲሰጥ እየሰራ ነው ያለነው። አዋጁም የተስተካከለ ነው ያለው። አሁን ትልቁ ችግር የሆነው ያርሶ አደር መሬት ካርታ የለው የባለቤት ደብተር የለው። ገጠር ቢሆን ያቺ አረንጓዴ የምትባለው ካርታ ነበረች። ወደ ከተማ ስንመጣ አረንጓዴም የለችም ካርታም የለውም። ስለዚህ ያርሶ አደር ምን ያደርጋል? መንግስት በትንሽ ብር ወስዶብኝ ከሚሸጥብኝ ሊዝ በሊዝ ከሚሰጥብኝ እኔው ራሴ ልሽ አይነት ነው ያርሶ አደሩን ህመም ለኛ ህመም። ስለዚህ መንግስት ምን ያደርገ ነው ያለው? በከተማ አስተዳደር በተለይ አምስቱ ክፍለ ከተማ ላይ የመሬት ባለቤትነት ደብተር በካርታ ደረጃ እንሰጣለን። ለሁለት ነገር እንሰጣለን። አንደኛ መሬቱ ላይ እንዲጠቀም አሴት እንዲኖር እንዲገነባ እንዲጠቀም ማለት ነው። ሁለተኛ ያ መሬት የሱ ስለሆነ ከባንክ እንዲበደር ወደ ኢንቨስትመንት እንዲገባ ትሬድ እንዲያፈራ እንደረጋ። ይሄኛው ስናደርግ በደላላና በአርሶ አደር መሐከል ያለውን ሰንሰለት እንቆርጣለን ማለት ነው። አንድ በአንድ በኩል እኮ መንግስት ራሱ ያጠፋው ነው። ለአርሶ አደር ካርታ ካልሰጠ አርሶ አደር በአዝመራ ጊዜ ይመጣል ወደ መሬቱ ከዛው ይሸጣል። ስለዚህ አሁን እያደረግን ያለነው አካባቢ ክፍለ ከተማም እየሰማ እኛም እየተናገርን ያለነው ምንድነው? ለአርሶ አደር የመሬት ተጠቃሚነትን የሚያረጋግጥ ካርታ ሰራለን። ይሄኛውን በዘመቻ ሰራለን። አንዱ በመሃል ከተማ ሲያስቸግር ነበር የቀበሌ ቤት ነው እሱን በዘመቻ እየጨረስን ነው ያለነው። የአርሶ አደር መሬት ነው የአርሶ አደር መሬት አምስት ክፍለ ከተማ ብቻ ነው ያለው እሱን እየጨረሳለን። አርሶ አደር ጋር ያ ካርታ ከገባ በኋላ አርሶ አደር ባለ ንብረት ማንንም ተነስቶ መጥቶ ተነስ ከዚህ ለስሪ ፓርክ ልመጣ ነው ምን ልመጣ ሊለው አይገባም። አርሶ አደር የራሱ መሬት ይዞ ከመንግስት ጋር እኩል ይደራደራል። አይ መሬት መንግስት ስለፈለገ ብቻ መጥቶ ተነስ ማለት አይችልም። የከተማ አስተዳደሩ ነዋሪ የሚጠይቃቸውን ጥያቄዎች ለመመለስና ከተማዋ በሚጠበቅባት ደረጃ እንድትለማ ለማስቻል እየሰራ መሆኑን በመድረኩ ተጠቁሟል። አዲስ አበባ ከተማ እንደ ሀገርም ያ ትልቅ ተስፋ ያላት ሀገር
በጣም ሰፋፊ ስራዎችን የጀመርነውን ያክል ከከተማው እድገት ከከተማው ታሪክ ከሀገራችን ታሪክ ጋር ግን ስናይ ለከተማው ኗሪና ለከተማው የሚገባውን ያክል ግን ገና እየሰራን እንዳልሆነ ጀመርን እንጂ ብዙ መንገዶች መሄድ እንዳለብን ብዙ ጣውረዶች መውጣት እንዳለብን በጣም ብዙ መልካም ነገሮች ደሞ እናምናለን። ስለዚህ የተነሱ ጥያቄዎች የተነሱ ሐሳቦች እዚህ ውስጥ ናቸው ያሉት። ሰራተኛም ይሁን የኗሪም ይሁን ሁሉም ነገር ፈተናዎቻችንም እዚህ ውስጥ ነው ያሉት። ግን ከፈተና በላይ ግን ደስ የሚለው ምንድነው? ይሄን የመሰለ ህዝብ ይዘን ደሞ እነዚህ በጣም ትናንሽ ነገሮችን ማሸነፍ እንደምንችል ከዚህ በላይ መስራት ዘንድሮ ኦፊሻል አም ትኬት እንደሆነ ከትኬቶቹ ግን ደሞ የሰራናቸው ነገሮች በየጊዜው እየተናገርን ብንሄድ ለዛኛው ለትልቁ ስራዎቻችን ግን አቅም ጉልበት ስንቅ ስለሚሆንን በዚህ ደረጃ ብታዩ ለማለት ነው።